السلام عليكم ورحمة الله وبركاته سلام دناس تلم بملا على متكنيو يس ميديا تكاتا شديت ناتشو سلامنا شامل لاني سلامني زارين دتلم مدو بعد اسم الرجال تشالو لذي كان لدي سونا شو بيت سمون دات راسو هين بفي اللي في تملك بيت ما توصبا كاري لاي تسرانو عند سالونا لو هو لتمني تابيتنا عندك ابيتالو بعد تقال اعرات كفلوش ناتشو انجدي فيديو تراتي اللوم لسوي كرتاي تيكون بميكا بال تكرزم يو تكرزوس لو ودني سلامتانو نا بما توصبا كاري لاي تسرانو እንደነገርኳችሁ አንድ ሳሎን ሁለት መኝታና አንድ ቀቤት አለው ውሃና ማብራት አልገባለትም በአከባቢው ግን ውሃና ማብራት ደርሷል ከጎረቤት ወስዶ ነው የሚጠቀሙበት ይሄ ቤት እንግዲህ ህጋዊ ነው ህጋዊ ሆኖ ግን ካርታ ልወጣለትም ፕላን አለው ልብ በሉ ህጋዊ ፕላን አለው ማለት አሁን በመንገዱ የተሰራ ወይ ደግሞ በዚህ የተሰራበት ቦታ ፕላን አልካለው ቤቱ አይፈርስም ወይም ጨረቃ አይደለም ማለት ነው ግን ካርታ ማውጣት ይችላል ገዢው ራሱ ማውጣት ይችላል እንደ ህጋዊ ነው ሰዎቹ ፕሮሰሱን ጨርሰው የሚከፈለውን ከፍሎ አላወጡም እንጂ ህጋዊ ነው የሚፈርስ ጨረቃ አይደለም ልትገነዘቡ የሚገባ ማለት ነው ይሄ ቤት እንግዲህ ዋጋው በጣም አሪፍ ነው የመጨረሻ ምንም ድርድር የለውም 750 ሺህ ብር ነው ቤቱ የተሰራ በጭቃ በእንጨት የተሰራ ወይ በጭቃ ተሰርቶ በጭቃ ይተም በእንጨት ተሰርቶ በጭቃ የተመረገ ነው መለየቱ እንደተመለከታችሁት ሊሾ ነው በረንዳው እንዳያችሁት በሩን ይሄን መስላል ቤቱ የተሰራበት 170 ካሬ ላይ ነው ቤቱ የሚገኘው እንግዲህ ይሄ በጅማ ከተማ ቴክኒክ ሰፈር ነው ቴክኒክ ሰፈር ማለት በጣም አሪፍ ምርጥ ሰፈር ነው ብዙዎቻችሁ የጅማ ተወላጆች ታውቃላችሁ ስለዚህ መኝታው እንደምትመለከቱት ይሄ መኝታ ክፍሉ ነው መግዛት የምትፈልጉ እንደነገርኳችሁ ስልክ ቁጥሬ 0900083610 በቴሌግራም እና በዋትስአፕ አናግሩኝ ከዚህም በተጨማሪ ስልክ ቁጥሬ የመጀመሪያ ኮሜንት ስርና ዲስክሪፕሽን ስር አለ ስልክ ቁጥሬ ማለት በዛ ልታናግሩኝ ትችላላችሁ ተጨማሪ የጅማ ተወላጆች ወይም ከጅማ አካባቢ መግዛት የምትፈልጉ የሚቀጥለውን ቪዲዮ እናቀርብላችኋለን ዋጋው በጣም ተመጣጣኝ በጣም ርካሽ ሆነም ገና ቤቱን ፖስታለን እንግዲህ ይሄ ዋጋው ምንም ድርድር የለውም ልትሉ የሚገባ ምንም ድርድር የለውም 750 ሺህ ብር የመጨረሻ ነው ይሄን የምትፈልጉ ያው በውስጥ አናግሩኝ ቤቱን እንደምትመለከቱት ነው ጅማ ከተማ ቴክኒክ ሰፈር ይገኛል እንደነገርኳችሁ ፕላን ወጥቶለታል ካርታ ገና ይወጣል እንደዛ ማለት ጨረቃ አይደለም ህጋዊ ነው ካርታ መውሰድ ይቻላል ማለት ነው ስለዚህ የዛሬ መረጃን ይሄ መስላል በተለይ ደግሞ የጅማ ተወላጆች ብዙ ዛ አካባቢ የሚሸጡ ቤቶች አሉ ቻናላችን ተቀላቀሉ ለሌሎችም ሼር ላይክ አድርጉ ለጓደኞቻችሁም ሼር አድርጉ አሰላሙ አለይኩም ወራህመቱላሂ ወበረካቱ